سلام سلام تينا استلين ود بيت سبوتشي اندى من اللاتشو اندى من قوياتشو اكزابير مسكن اني بات ام دانانين هلاتشو بيا اللاتشو بات اكزابير سلام فكر تينا كهلاتشو مغاري هون الالوي كت اتام جدي ودى قدهي قبال لو مالسنو بات ام اتار فارجي لمن اگر موكرا لو بمجمع رادة رجا باني يوتيوب چانل يو يني يوتيوب چانل با ابزان يوم متاوك او تملكاشو چي بات ام جيوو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 
سنة سرعت تكبابرن أنتي تبش أنت تبست تبلن يمن ما مر بتشانل نو بتأم دستين يعني بسوم إسكاهون بيوتيوب ليك ويا وتلزانو مالتنو بين أنت مكنيات جواوج سنة سرعت يلا شو سلهونا شو نو مالتنو بتأم نو ما مسجنو إيه نجري أنا صوبت مكنيات هاللين جليلة يوتيوب شانل على كم سلة راسينا ما وراو بني يوتيوب شانل يلا شو مسلم هت وندمو شيء بروتستانت هت وندمو شيء بني شانل يلا شو بات عم مسجنا لو اكزابي راملك ياكبر لين اكزابي راملك ياكبر عشو هين نسامنت بامولو انجدي ايتوبيا اورثودوكس توهدو بتاكستان يتوهدو لجوتش ياو يدر رسو نجر على يامت عم نجر على مالتنو بزي يتنسى بزو نجر بوست يادر ركونا بير بفيسبوك هي بيوتيوب شانالي مالتنو بزالي ومثل ما نجر عندم كفوك على ساتنا جرو ما نمسو مالتنا ما نمسو كفو نجر سايت افلين من سايل يا راسا تشنجودا يا راسا تشندنوتا سلتوا تشود عندنا دمو يا انا نجزي تاك على تشكا مهال جبتون دين دين ميل متفونا جر ميت افايت افامنا يعني يا درجا ما نميل بات امنا ما مسجناتش اكزابيريا كبرلين هولين لراسو كبر يالله سو بيتشانو سوون ميا كبرو لراسو كبر يالله سو سوون آيا كبرو سلازي راساتشون سلا كبراتشو اكزابيريا كبراتشو اكزابيريا كبرلين بيي كزاو دا قد ايه غبالو مالتنو انجدي وديته واهدو لجوج هولاتشو ميالاتشو بيي عالمو بيي ايتيوبيا ميهون بيتنيا وما غري يالاتشو ودي ايتيوبيا ارتدوكس تواهدو يوديتو يتواهدو لجوج በያላችሁ በት ሰላምታይ ይድረሳችሁ እንግዲህ ሰሞኑን የመጣብን ፈተና አለ ሁሉ ጊዜ ፈተና አለ እንግዲህ እቺ ዓለም ያለ ፈተና አንኖራትም አይደለ ይሄ በህይወታችን በራሳችን ህይወትን ፈተና አለ በቤተክርስቲያን ፈተና አለ በሁሉም ነገር በትዳር ፈተና አለ በልጅ ፈተና አለ በስራ ፈተና ለማይመጣ ፈተና የለም ግን ሁሉም ፈተና ዓለማዊ ፈተና ነው ይሄ ግን ፈተና የነፍሳችን ፈተና ነው ቤተክርስቲያን ነፍሳችን ናት እንግዲህ ሁላችሁም የተዋህደው ልጆች በአንድ ላይ ቆማችኋል ማለት ነው ያም በጣም ደስ ይላል ምክንያቱም የነፍስና የስጋ ነገር በጣም ይለያያል የነፍሳችን ሲሆን አንድና አንድ ነው ምርጫችን ሌላኛ ሁለተኛ ጉዳይ ደግሞ ምንድነው እንግዲህ እንደዚህ ተለይተው እንደዚህ ያደረጉት አባቶች እንግዲህ ያው እኛ ከአባቶቻችን ነው አይደለ ምንማረው ከአባቶቻችን ነው ብዙ ነገር ልንማ ከአባቶቻችን ደግሞ እንደዚህ መምጣቱ ትንሽ ከብዶናል እኔ በበኩሌ በጣም ከብዶኛል እነቴ ነው አሁን ተወገዙ ተብለው ራሱ ልክ በቴሌቪዥን ሳያቸው እንደዚህ ይያልኩኝ ለምጣራበት ራሱ በጣም ከብዶኛል ማለት ነው ምክንያቱም በጣም ይከብዳል እኔ ትልቅ ሰው በጣም ነው ምፈራው በጣም ነው ማከብረው በቃ እንግዲህ ታቁታላችሁ ቃላትም የለኝም ማለት ነው ስለዚህ አንደኛ ምንድነው ማድረግ ያለብን እነሱንም ቢሆን ክፉ ነገር ከአፋችን መውጣት የለበትም መጥፎ ነገር ከአፋችን መውጣት የለበትም አባቶቻችንን የተዋህዶ ኦርቶዶክስ አባቶቻችንን ተከትለን ቅዱስ ፓትርያርኩም የኢትዮጵያ ኦርቶዶክስ ተዋህዶ የዩቲዩብ ቻናልም አለ እነሱንም ሰብስክራይብ ማድረግ አለብን የነሱን ሐሳብ መከተል አለብን ሌላውን ከስር ከስር ያነሳ የሚለቀውን ሳይሆን በትክክል አባቶቻችን ያሉት ነገር ከነሱ ቻናል ሄደን ማየት አለብንና ባለፈው 200 ሰብስክራይብ ነው ያለን አለን እንኳን ደስ አላችሁ ሲሉ በጣም ነው የገረመኝ እኔ ለራሴ የማይገባኝ አይገባኝም እኔ ለራሴ ሰብስክራይብ ማለት ነው ስለዚህ የተዋህዶ ልጆች ሄዳችሁ እነሱን ሰብስክራይብ አድርጋችሁ አንደኛ ቤተክርስቲያናችንን ተቀማለን ሁለተኛ ደግሞ እነተኛ ያልተበረዘ ትክክለኛ መረጃ እናገኛለን ያልተካበደ እንዲነው ያልተባለለት ንጹህ ትክክለኛ መረጃ እናገኛለን ስለዚህ ማንንም ሰው ክፉ ነገር መናገር የለብንም ማንንም ሰው እግዚአብሔርን እንመላችሁ እነቴን ነው ፈጣሪ አምላክ እኛ ክፉ ነገር እኛ ተቃላችሁ እነዚህ አባቶች አሁን አጥፍተው ምን ብለው አይደለ ሊሆን አጥፍተዋል አይደለ
ግን እኛም ኃጢአት አለብን እኛም ኃጢአተኞች ነን እኛ ኃጢአተኞች ሆነን ደግሞ ስለማንም ሰው ምንም ነገር መናገር የለብንም ቢቻለን ቢቻለን ጸሎት እናድርግላቸው ፈጣሪ አምላክ እግዚአብሔር አምላክ ረድቷቸው መተው ከሚወዷት ቤተክርስቲያናቸው ጋር አብረው እንዲቆሙ አብረው እንዲሰለፉ በጸሎት እንርዳቸው በጸሎት ቤተክርስቲያናችንን በጸሎት እናግዝ እንንበርከክ እንጂ ከአፋችን ምንም ክፉ ነገር ባይወጣ በጣም ደስ ይለኛል ማለት ነው በየኮሜንቱ በየቪዲዮ እንደዚህ ቪዲዮ የተለያየ ነገር አርገው ሊሰሩ ይችላሉ ሁሉም ሰው ትክክል ነው ማለት አይደለም እኛ ለማበጣበጥም ደግሞ መጥፎ ቪዲዮ የሚሰሩ አሉ እንዲህ ነው አንዱን ዝቅ አንዱን ከፍ እያደረጉ የሚሰሩ አሉ ስለዚህ እኛ በጸሎት ብቻ እንበርታ በተቻለን መጠን እንግዲህ ሁላችንም ከአንደበታችን ዝግ ብለን ልክ እንደ አባቶቻችን በጨዋ ደንብ በስነ ስርዓት መልእክታቸው እንዳስተላለፉ እኛም እንደነሱ ክፉ ነገር ከአፋችን ሳይወጣ እንኳን በእድሜ የሚበልጡን አሁን እንግዲህ እግዚአብሔር አምላክ ፍቃዱ ሆኖ ልባቸው ወደ ልባቸው ተመልሰው ሊመጡ ይችላሉ አይደለ ስለዚህ እግዚአብሔር አምላክ ሁሉ ነገር ያስተካክልልን ከመጡ በጣም ደስ ይለናል አይደለ ስለዚህ ክፉ ነገር ለሚያልፍ ጊዜ የማያልፍ ቃል መናገር ጥሩ አይደለም ከአንደበታችን እንታቀብ እንኳን እነሱን አባቶች ይቅርና ማለት ነው ሌላ ማንኛውም ተራ አንደኛ አይነት ማንኛውም ተራን ሰው ራሱ መስደብ ምን ማለት ምንም አያረግም ምንም አይጠቅምም ሌቭላችንም አይደለም ጥሩም አይደለም ለኛ ማለት ነው ስለዚህ ጸሎታችንም አይሰማም እንደዛ መናረክ ከሆነ ጸሎታችንም አይሰማም ማለት ነው ስለዚህ በስነ ስርዓት በክብር እንደዚህ በጸሎት ብቻ አንደበታችንን ስብስብ አድርገን በየኮሜንቱ በየምኑ ምንም አይነት መጥፎ ነገር ሳንጽፍ በጸሎት ብቻ አባቶቻችንን ማገዝ አለብን ከአባቶቻችን ጎን መቆም አለብን ያ እንግዲህ እንደምታውቁት ከሆነ ሃይማኖታችን የነፍሳችን መዳኛ ናት ሃይማኖታችን ማለት ነፍሳችን ናት እዚህ ምድር ለትንሽ ጊዜ ነው የምንቆየው የኮንትራት ህይወት ነው የምንኖረው ማለት ነው ስለዚህ የኛ ቤት የሰማይ ቤት ቤታችን ሰማይ ነው በሰማይ ነው አይደለም ምንለው እንደዛ ነው ቤታችን ያው እንግዲህ መልካም ነገር የምናረጋው ጥሩ ነገር የምናረጋው ለሰማይ ቤታችን ነው አይደለ እግዚአብሔር አምላክ በምድርም እንዲባርከን እንደገና በሰማይም ደግሞ ወደ ገነት እንዳይስገባ ነው አይደለ ስለዚህ ነፍሴን ከመያድንልኝ ነገር የሚበልጥ ነገር የለም አይደለ እንደምታቁት የገዛ እናቴን በጣም ወዳት እንግዲህ እናቴና በጣም ወዳት እናቴ ከሃይማኖቴ አትበልጥብኝ ከነፍሴ መዳን አይበልጥም ማንም ነገር ማለት ነው ምንም ነገር ስለዚህ እንኳን ዘር ሃይማኖት ቀለም ምንም ይባል ነገር ህይወታችንን ነፍሳችንን ሊያድንልን አይችልም ከመጠሪያነት ያለፈ ነገር የለም እከሌኮ እንዲ ነው እከሌ እንዲናት እከሌ እንዲ ነው ከመባል ያለፈ ነገር ጥቅም የለውም አይደለ እንደምታቁት በየአገሩ ብንሄድ የምንናቀን ለምንድነው የምንናቀው ይሄ በዘር በምን ስለምንባላ ምን ስለምንል አይደለ አንድ ስንሆን ግን እንከበርነን ስንለያ የምንናቀን አሁን በሳውዲ አረቢያ ይዛን ያውን ሶ ሲያዝ የእንትና ዘርነህ ብለው አይደለም ሁሉንም ነው ምክንያቱም ማንንም አይገደው ማለት ነው እኛ ብቻ ነን እንትነን እያልን እርስ በራሳችን የምንባል እኔ በጣም ነው የሚያስጠላኝ እነት ነገር ይቅርታ አድርጉልኝና በጣም ነው መጣላው እነቴ ነው መላችሁ እኔ እንደው ከዘሩ ከምኑ እርሱት ይሄ ኢትዮጵያዊነቱን እንኳን ጠቅለላችሁ ብትይዙ እንኳንኛ በእንትና ዘር ተባብለን ይቀርና ሙሉ የዓለም ህዝብ አንድ የአዳምና የሔዋን እንደው ሙላችንም የእግዚአብሔር ልጆች ነን ብዬ ነው የማስበው ማለት ነው ሁሉም የአዳም ዘር እንደው አንድ ክርስቲያን እኔ የእንትን ይሄ ዘር ያዘይ ሲል በጣም ነው የሚገርመኝ ለምን በመጽሐፍ ቅዱስ የሚያምን ሰው አንድ ክርስቲያን ወይም ደግሞ ሙስሊሞች አይደለ ሙስሊም እህቶች ወንድሞች ሐዋና አደም አይደለ ከነሱ ነው የተፈጠረው ብለን ካሰብን እኮ ሁሉም የሰው ልጅ አንድ ነው ማለት ነው ስለዚህ ሃይማኖታችንን እናክብር ሃይማኖታችንን ከአባቶቻችን ጎን እንሁን እንግዲህ አባቶቻችንን ምታሰቃዩ አባቶቻችንን ምታንከራትቱ አባቶቻችንን ወደ ለራሳችሁ ፍሩ
እውነቴን አመላችሁ ለራሳችሁ ፍሩ። አባቶቻችን በመንፈስ ቅዱስ የሚመሩ በጣም በጣም መጥፎ ነገር ነው በህይወታችሁ የሚከሰተው። በምድርም በሰማይም የተሰቃያችሁ ነው የምትሆኑት። ስለዚህ አባቶቻችን እንዲጫፋቸውን እነካለሁ ብላችሁ በጣም ችግሩስ ነው የምትገቡት። ሰው ምንም አያረጋችሁም። እኛ ምንም አናረጋችሁ፣ ምንም አናመጣም እኛ። እግዚአብሔር ኃይለኛው እግዚአብሔር ግን ይቀጣችኋል ማለት ነው። ስለዚህ ከአባቶቻችን ላይ እጃችሁን አንሱ። ጫፋቸውን አትንኩብን፣ አታሰቃዩብን። ጭራሽም ዞር ብላችሁ ማየት የለባችሁም፣ ቀና ብላችሁ ማየት የለባችሁም። ምክንያቱም ኢትዮጵያ ያለችው በአባቶቻችን በትልልቅ ሰዎች በአባቶች ጸሎት ነው። ተግር ብለን ይሄ እኮ ትክክል ነው፣ ይሄ እኮ ትክክል አይደለም ሳይሆን ሰምተን የማገናዘብ ሰምተን ሚዛን ላይ የማስቀመጥ ነገር ቢኖረን ጥሩ ነው። አንድ ሰው ሲሳደብ ካየን ሁላችንም ግር ብለን፣ አንድ ሰው ሲራገም ካየን ሁላችንም ግር ብለን፣ አንድ ሰው ሲመርቅ ካየን ሁላችንም ግር ብለን። ስለዚህ ሁላችንም ግር ብለን መሄድ ሳይሆን ያለብን፣ እንደዛ ከሆነ እኮ ወደ ሲኦል የሚያስገባ ሲሆን እኮ ሁሉም ግር ብሎ ወደ ሲኦል ሊገባ ነው ማለት ነው። ስለዚህ ራሳችንን እንመልከት፣ ነገሮችን እናመዛዝን። ይሄ ለምንድን ነው የሆነው? ያ ለምንድን ነው የሆነው ብለን ማለት ነው። ስለዚህ አባቶቻችን የሚሉንን እንስማ። እነሱም ደግሞ ከአባቶች ፍቃድ ይሄንን ነገር ያደረጉትም ወደ ቀልባቸው ወደ ልባቸው እግዚአብሔር አምላክ መልሶ። ማንም ሰው እንዲጠፋ አልፈልግም እኔ። ማንም ሰው ከእግዚአብሔር ደጅ ከእግዚአብሔር እጅ እንዲጠፋ አልፈልግም። ስለዚህ እግዚአብሔር መልሶ ያምጣቸው፣ ልቦናቸውን አጽንቶ ጥፋታቸውን በህልማቸው በእውናቸው ነግሮ መክሮ ዘክሮ ፈጣሪ አምላክ ይመልሳቸው። ችግር ካለም እርስ በእርሳችሁ ተመካክራችሁ ይሄ ይብሳል ይሄ ይብሳል ተባብላችሁ እንኳን በአንዲት ምስኪን ሀገር ኦርቶዶክስ ተዋህዶ ይቅርና ማለት ነው፣ ሌሎቹም ሀብታም ሀገሮች ስንት ችግር አለባቸው። የፋይናንስ ችግር አለ፣ የሰው ችግር አለ፣ ብዙ አይነት ችግር አለ አይደለ? ስለዚህ ምንም አይነት ችግር የለም ሳይሆን ችግሩን አንድ ላይ ተባብራችሁ አንተ ትብስ ተባብላችሁ ተወያይታችሁ ችግሩ እስከሚፈታ ድረስ ትዕግስት ኖሯችሁ ችግሩን ብትፈቱ ጥሩ ነበረ። አሁንም ደግሞ ጊዜው አልረፈደም። ፈጣሪ አምላክ ሁሉን ነገር ያስተካክልልን። ሁላችንም ከአንደበታችን እንቆጠብ እንዳልኳችሁ። ስለዚህ ያንን እናድርግ። ፈጣሪ አምላክ ይርዳን፣ ፈጣሪ አምላክ ይተባበረን፣ ፈጣሪም ደግሞ ይረዳናል። በጣም ብዙ ችግሮችን አልፈናል አንድ ላይ ማለት ነው። ስለዚህ በጸሎት እንበርታ። ብዙ ከመናገር ብዙ መስማት ይሻላል እና ብዙዎቻችን ብዙ ነገር ላይ ከመሳተፍ የተሻለ ብናዳምጥ፣ ምንድን ነው የሆነው ነገር የተፈጠረው ነገር ብለን አባቶቻችን የሚያዙንን ነገር ብናረግ መልካም ነው ማለት ነው። እግዚአብሔር ይሁነን። እግዚአብሔር አምላክ መልካሙን ሁሉ ያድርግልን። ሁላችንም ራሳችንን እናክብር። ራሱን የሚያከብር ሁሉን ያከብራል ማለት ነው እንደነገርኳችሁ። ስለዚህ ፈጣሪ አምላክ አንድ ያርገን። አንድ ናት ቤተ ክርስቲያን፣ አንለያይም። ሁላችንም የእግዚአብሔር አምላክ ውድ ልጆች እስከሆንን ድረስ አንድ ነን፣ አንለያይም። መቼም አናደርገውም፣ አንለያይም፣ አይሆንም ማለት ነው። ሁላችንም ተያይዘን እግዚአብሔር አምላክ ባዘጋጀልን መንገዱ እንዲመራን፣ ወደ ብርሃን እንዲመራን ቅዱስ ፍቃዱ ይሁንልን የእግዚአብሔር ማለት ነው። ስለዚህ በጣም አመሰግናለሁ፣ ወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።